ከዚህ በፊት የተለያየ ቦታ ስራ ሰርቻለሁ በርግጥ ነገር ግን ያው የስራው አንጻር እንትን ለኔ ገቢ አነስተኛ በመሆኑ ትቼው ለተወሰነ ጊዜ ቤት ስራ አጥቼ ቁጭ ብዬ ነበር ብዙ ስራ አጥ ነበሩ ብዙ አቅመ ደካማ ስራ እየፈለጉ ስራ መስራት የማይችሉ አሉ ለምን ሰው ጉልበት ብቻ ስራ ሊሆን አይችልም ጉልበት ካለው ለሰው ልጅ ብር ያስፈልጋል አቅም ብቻውን መፍቴ ሊሆን ስለማይችል ይህ የናቶቹ የቀደመ ህይወት ነበር ያላንዳቹ ጤት ልፋት ከፍ ሲልም ስራ አጥ ሆኖ መቀመጥ እነሱ አሳልፈውታል ጉልበታቸው ሳይዝል በላባቸው ለማደር ቢጥሩም ጠብ የሚል ሲታጣ ያለ ስራ መሰንበት የመጨረሻ አማራጫቸው ነበር አሁን ግን ይህ ያበቃ መስሏል የከተማ አስተዳደሩ በበላይነት ባለሀብቶችን በማስተባበር ያስገነባው ግዙፉ የለሚንጀራ መጋገሪያ ማዕከል እንዲላሉ እናቶች እፎይታን ይሰጥ ሆኗል ሴቶችን ሴትን ልጅ ከቤት አውጥቶ ትልቅ ስራ ላይ በቃ ትላንት ፀሐይ ላይ ስትንቀቀ የነበረች ሴት ስራ ስለሌለ ወይ ጎመን ሸጣ ላይ ወይም እንዳንዳንድ ነገሮች ላይ ሆነን የስራን እድል ምን ጓጓ የነበርን ሰዎች ዛሬ ደግሞ እግዚአብሔር ይመስገን ስራን አግኝተን ወደዚህ በመግባታችን ትልቅ እድል ነው እንግዲህ እዚህ አካባቢም ካሉ በተለያዩ ወረዳም የመጡ ሴቶች ብዙ ሴቶች ቤታቸው የሚኖሩ እናቶች የነበሩ ትንንሽ ስራዎችን አጥጋቢ ያልሆኑ ስራዎች የሚሰሩ የነበሩት በሙሉ እዚህ ናቸው አሁን ተካተዋል በሙሉ እና ደስተኞች ናቸው እንደምታዩ ሁሉም በደስታ ነው እና ጀማመሩም እንደምታዩ በጣም ደስተኞች ናቸው እንደ ሀገር ማዕከሉ የመጀመሪያው ነው ዘርፉን ኢንደስትሪላይዝ በማድረጉ ረገድ እንዲሁም በቀን በሁለት ፈረቃ 288000 እንጀራ መጋገር ያስችላል ከ2000 እናቶች በተጨማሪም ለበርካቶች የሥራ ዕድል የፈጠረ ነው በአጭር ጊዜ ስልጠና ብዙዋኑን ያሳተፈን የተባለው ማዕከሉ እንደ ሌሎች የሥራ ዕድሎች የበዙ መስፈርቶችን የሚጠይቃል መሆኑ በልዩነት እንዲጠቀስ አድርጎታል ይሄኛው የሥራ ዕድል ከሌላ የሥራ ዕድል የተለየ ይመስለኛል ለምን ሌላ አንዳንድ የሥራ ዕድሎች ብዙ ፕሮሰጀሮች አሏቸው ይሄኛው ግን ማንኛ እድሜ አይጠይቅም የሥራ ልምድ ብዙም አይጠይቅም ባጭር ስልጠና መስራት ይቻላል ብዙ እናቶችን ያሳተፈ በመታወቂያ ምክንያትም ወደ ኋላ የቀሩትንም ሁሉ ብዙ እናቶችን ያቀፈ ነው ብዬ ነው ማስበው ጥሩ ነው በጣም የለሚ እንጀራ መጋገሪያ ማዕከል ዘመናዊ አሰራርን በመተግበር የእናቶችን ድካም አቅልሏል ይህ ማዕከል በዋናነት ምርቶቹን በከተማዋ ላሉ የሚገባ ማዕከላት ብሎም ለግዙፍ ተቋማት እንደሚያቀርብ የተነገረ ሲሆን በቀጣይም ከዚህ የተሻገረ ውጥናለም እግዚአብሔር እንደ እግዚአብሔር ፈቃድ ከሆነ ከዚህ የበለጠ ፕሮጀክት እንደምናሳድግ ዛሬ በዚህ የተነሳን ነገ ቅርንጫፍ ኖሮ ብዙ ቦታ እንደምንደርስ ተስፋ አለን ከፈጣሪ ጋር ማለት ነው እና የምቀረው እንግዲህ እግዚአብሔር ይመስገን እኔ ፈጣሪን ነው ማመሰግነው ብዙ ማለት ነው ያ ጀማሪዎችን ብንሆን ሌላ ከኛ እንደኛ ያሉትንም እንደሚያሳትፍና ብዙ ሰራተኞች እንደሚፈልግ ነው የተነምናቀው ማለት ነው ስለዚህ ጥሩ ነው ብዙ ሴቶችን አቅፋል ብዙ ሴቶችን ከጓዳ አውጥቷል በጣም ብዙ ማለት ነው አቅርቦቱ ለዚህ ሀገር ብቻ አይደለም ከዚህም በላይ ነው ሐሳባችንም እቅዱም የታቀደውም እዛ ድረስ ነው እስከውጪ ድረስ ኢንቨስት ለማድረግ ነው የምንፈልግ ያለ ነው ማከሉ እንጀራን ከፍ ባለ ደረጃ እንዲያመርት በግንባታው ለበቀና ባላብቶችና ተቋማት ማበራይ ሐላፊነታቸውን ተወጥቷል የሥራ ዕድል የተፈጠረላቸው እናቶችም ስለተደረገላቸው ሁሉ ምስጋና አቅርበዋል ይሄ ነገር ደግሞ ለኛ በጣም ጠቃሚና ምናድግበት ፕሮጀክት ነው ብለን እናስባለን እግዚአብሔር ይመስገን ይሄንን በማየታችን ራሱ በጣም ነው ደስ ያለን አሁን ግን እግዚአብሔር የተመሰገነ ይሁን ይሄው እዚ ይሄን የመሰለ እውነት ወርቅ የሆነ የሥራ ዕድል ተፈጥሮልን እግዚአብሔር የተመሰገነ ይሁን በከንቲባችን በወይዘሮ አዳነች አበበ ምክንያት ይሄ ተከፍቶልናል ለሴቶች ለእናቶች በቃ ሰርተን ራሳችንን እንድንቀይር ሰርተን እንድንለወጥ ይሄ ፕሮጀክት በመከፈቱ እጅግ በጣም ከልብ ደስተኛ ነኝ ለወደፊቱ በጣም ተጠቃሚዎች ነን በጣም ለምን ብትል እኛ ሰርተን ካቀረብን ደክመን ወደ ኋላ አለመሸሽ ነው ከሴት ልጅ የምትፈልገው ቀረበልን የቀረበልን እንጀራ ትልቅ እንጀራ ነው ስለዚህ ቀርበን ወደ ኋላ ከመንሸሽ ይልቅ ወደፊት የመረን መሄድን ነው ምንማረው